የአዲስ 1879 የታሪክ ማስታወሻ ነው። እስራኤል ሜናሄም ቤጊንን ጠቅላይ ሚኒስትር አድርጋ መረጠች። አዲሱ ጠቅላይ ሚኒስትር ሜናሄም ቤጊን ለህዝባቸው ቃል ገቡ። በኢትዮጵያ የሚገኙ ፈላሻዎች ወደ ጥንት አገራቸው በፍጥነት ይመጣሉ፣ ከወገኖቻቸው ጋር ይቀላቀላሉ ብለው ተናገሩ። ህዝቡም የተባለው መጠበቅ ጀመረ። የእስራኤሉ ጠቅላይ ሚኒስትር በሀገራቸው ይህን ሲናገሩ በወቅቱ የኢትዮጵያ ፕሬዝዳንት የነበሩት ጓድ መንግስቱ ኃይለማርያም በኢትዮጵያ ከነበረው የእርስ በርስ ጦርነት ወደ ውጭ አገር ሸሽቶ ለመውጣት በሚሞክሩ ዜጎች ላይ ከፍተኛ የቅጣት እርምጃ እንዲወሰድ አዘዙ። ትዛዛቸው እስራኤል በሚስጥር ፈላሻዎችን ልትወስድ ትችላለች የሚለውን ግምት ይዘው ለማስፈራሪያ ይጠቀሙበት ነበር። ይህን የጓድ መንግስቱን ትዛዝ የሰሙት የእስራኤሉ ጠቅላይ ሚኒስትር ነገሩን ረጋ ማድረግ አለብን ብለው መከሩበት። ምክራቸውም አንድ ሚስጥረኛ ሰው ወደ ኢትዮጵያ መላክ ነበር። መልእክተኛውም ከጠቅላይ ሚኒስትሩ የተላከውን ደብዳቤ ይዞ ጓድ መንግስቱ ዘንድ ቀረበ። ሐሳቡን አስረዳ። የመጣበትን ጉዳይ ተናገረ። እስራኤል ያሰበችውን ነገር በሙሉ ቢሆን ብሎ አዋያቸው። እስራኤል ፈላሻዎቹን ለመውሰድና ጠቅላይ ሚኒስትሩም ዓላማቸውን እውን ለማድረግ የጦር መሳሪያ ለመስጠት የሚል ሐሳብ ያዙ። ጓድ መንግስቱም በወቅቱ የጦር መሳሪያ ያስፈልጋቸው ነበርና ይሁን፣ ነገር ግን ሂደቱ በሚስጥር መከናወን እንዳለበት ተነጋገሩ። እስራኤል ይህን ስምምነት ታሪካዊ አለችው። ሂደቱ እንዲጀመር ሲጠየቅ ጓድ መንግስቱ መሳሪያው ሳይመጣ ማንም ሰው ከሀገር እንዳይወጣሉ፣ እንደውም ቁጥጥሩ የበለጠ የጠበቀ እንዲሆን ቀጭን ትዕዛዝ ሰጡ። ነገሮችን ለማከናወን ጥረቱ ቀጠለ። በመሃል ያልታሰበ ድንገተኛ ደግሞም ያልተጠበቀ ነገር ተከሰተ። በተለይ ጓድ መንግስቱ በጉዳዩ ተበሳጩ። ድሮም አላመንኳችሁም ነበር ብለው ወደ እስራኤል መልእክት ላኩ። የእስራኤሉ ጠቅላይ ሚኒስትርና ጓድ መንግስቱ በሚስጥር ተስማምተው መጪውን ጊዜ ይጠባበቁ ባለበት ወቅት የእስራኤል ውጭ ጉዳይ ሚኒስትር የነበሩት ሙሼ ዳያን ዘንድ የዙሪክ የንፋሰ ድምፅ ዘጋቢ ደወለ። ከኢትዮጵያ ጋር በሚስጥር ስለጀመራችሁት ነገር ለማወቅ ፈልጌ ነበር አላቸው። እርሳቸውም ምንም የጀመርነው ነገር የለም ብለው ኮስተር በማለት ነገሩት። ዘጋቢው ግን በዚህ አላቆመም። ደግሞ ሙሼ ዳያንን ያገኙት መረጃ እንደሚያመለክተው ለኢትዮጵያ የጦር መሳሪያ ሰጥታችኋል ይባላል፣ እውነት ነው ወይ አላቸው። ሙሼ ዳያን ነገሩን አላስተባበሉም። አዎ፣ እስራኤል ለኢትዮጵያ የጦር መሳሪያ መሸጧን አመኑ። ይህን ወሬ ማለዳ ጓድ መንግስቱ ሲሰሙ ተበሳጩ። ምስጢራዊ ነገር ይፋ በመውጣቱ ክፉኛ አዘኑ። ወዲያውኑ ጓድ መንግስቱ እንደተለመደው ቆራጥ የሆነውን ደብዳቤያቸውን ለእስራኤል ሰደዱ። እንዲህም አሉ፣ በምስጢር ነገሮችን ለማከናወን ተስማምተን ነበር፣ ለዚህም ሁነኛ ውል አድርገን ነበር። ነገር ግን ውሉን ቀድማችሁ እናንተ ወሬ በማውራት አፈረሳችሁት። ስለዚህ ከዚህ በኋላ ውላችን የፈረሰ መሆኑን እንድታውቁ ትፈልጋለሁ። በዚህ ጉዳይ ላይም ዳግመኛ መነጋገር እንደማልፈልግ እገልጻለሁ አሉ። የእስራኤሉ ጠቅላይ ሚኒስትር ነገሩ ድንገት አፈትልኮ የወጣ መረጃ መሆኑን ገልጸው፣ ግድ የለም ጓድ መንግስቱ ቃላችንን እንጠብቅ ብለው የእንስማማ ደብዳቤ ሰደዱ። ጓድ መንግስቱ ግን ለደብዳቤው ምላሽ ሲሰጡ በትንሹ ያልተግባባን በትልቁ አንስማማን ብለው ነገሩን እንደማይሆን አድርገው ደመደሙት። እስራኤል ይህ መንገዷ ሲበላሽባት ሌላኛውን መንገድ ከፍታ የዘመቻ ሙሴ ስራዋን ቀጠለች። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879